ጠላት ወደ አካባቢያቸው ከመቃረቡ በፊት ቀድሞ መከላከል ላይ እየሰሩ መሆናቸውን የደባርቅና አካባቢው ወጣቶች ተናገሩ። ጠላት ላይ እርምጃ ለመውሰድ እየተከታተሉ መሆናቸውንም ወጣቶቹ ተናግረዋል። ተመስገን እንዳረጉት ዝርዝር ዘገባ ከስፍራው አድርሶናል። የሰሜን ጎንደርና አካባቢው ህዝብ የተነገን ቡድን ለመቅበር በህልውና ዘመቻው በንቃት እየተሳተፈ ነው። በደባርቅና አካባቢው የሚገኘው ህዝብ ጠላት ወደ አካባቢያቸው ከመድረሱ በፊት ወደ ግንባር እየዘመቱ ነው። ሰሜን ጎንደር መልካም ድራ ያቀማመጡ መሰረቱ ማድረግም ጠላት ከአካባቢያቸው ከመድረሱ በፊት ለማጥፋት በሚያስችል አድርጃጀት በስፋት እየተንቀሳቀሱ ነው። እኛ ለመደምሰስ ወደፊት እየተጓዝን የታጠቀውን ኃይልና እኛ እርስ በርሳችን ተሳስበን ቦምብ ይዘን ገጀራ ይዘን ትጥቃችን አሟልተን እየተጓዝን ነው። ሁላችንም እዚህ ብቻ አይደለም፣ በተለያዩ ቦታ ወጣት ዶል ተደራጅቶ እየጠበቃቸው ነው ያለነ። ምንም መግቢያ የሚባል ነገር የላቸውም። ያው እኛ ጎረቤትም ስለሆን ቀድመን እናቃቸዋለን፣ ስለነሱ ቀድመን እናቃለን። ቁልፍ ቦታዎች ተይዘዋል። እነሱ ሳይሆን መምጣት ያለባቸው እነሱ ከመምጣታቸው በፊት እኛ ቀድመን ልንገባ ተዘጋጅተናል እና ምንም አይነት ስጋትም ፍራቻም የለም። በእኛ በኩል ቀድመን ወደ እነሱ ነው የምንገባ እንጂ እኛ እነሱ ቀድመው ወደኛ ሊገቡም አይችሉም፣ መቼም አይገቡም። የመንግስት ሰራተኛ ብለው ስራ የሌለው ብለው ባለስልጣን ብለው ተደባልቆ አንዱም ከአንዱ ሳይለይ ሀገር ለማዳን ባለው ወኔ ብቻ ነው እዚህም ታዩት ስልፉም ታዩ። በሰሜን ጎንደር ዞን ህዝቡ ብቻ ሳይሆን ተፈጥሮም ትዋጋለች የሚሉት የሰሜን ጎንደር ነዋሪዎች ጠላትን በሰሜን ዋሻዎች ተቀብሮ እንዲቀር ለማድረግ ህዝቡ በከፍተኛ ሁኔታ ተደራጅ እንኳን ደባርቅን ኢቨንና አልፈንኛ እስከ ተከዜ ድረስ ለማስከበር ሙሉ አቅም እንዳለን 100% እርግጠኛ ነኝ። ይሄ መሬት እኛ የምናውቀው አስቸጋሪ መሬት ነው። እንዲህ በተቻለ መጠን በምናደርገው ፍልሚያ ጠላት እዚህ ይወጣል ብለን አናስብም። ያው እዚህ ተቀጥቅጦ ይቀራል። ለአማራ ህዝብ ብሎም ለመላው ኢትዮጵያውያን ጠላት የሆነውን ትነግ ለማጥፋት በርብርብ እንቅስቃሴ መጀመሩን የሚገልጹት የደባርቅ ከተማ አስተዳደር ከንቲባ አቶ ሰለሞን ተሰራ ህዝቡ ጠላት ከመምጣቱ አስቀድሞ የመከላከል አቅም እንዲኖረው መደረጉንም ተናግረዋል። መከላከያ ሰራዊቱ ጎን ከልዩ ኃይሉ ጎንና ከሚኒሻና ፋኖ ጎን ተደርቦ ነው ስራውን እያከናወነ ያለ። ይህን እንግዲህ ሲያደርግ እኛ የከተማ አስተዳደሩ የሚጠበቅብን እንደ ዞን እንደሚጠበቅብን እንደ ክልል የሚጠበቅብንን ያለን ነገር አስታጥቀናል። ይህ ማለት እንግዲህ ዘመቻው ሁሉን ነገር ይዞ መዝመት አለበት ነው። ለአማራ ሚዲያ ኮርፖሬሽን ለጠናከረው ዘገባ ተመስገን እንዳረጎት ደባርቅ።